መርከበኞቹ ጻፊ ወሰኔ ዓለሙ ተራኪ አንተና አስረስዮ ዳርና ኢየሩሳሌም ተረፈ በእውነተኛ ታሪክ ላይ የተመሰረተ ዛሬ ለደረስኩበት ደረጃ ትልቁን ቦታ የሚይዘው አባቴ ይመስለኛል። አባቴ ዛሬ በህይወት የለም። አብረን በኖርንበት ዘመን እንደማንኛውም ሰው እንደማንኛውም አባትና ልጅ የማያስማሙን ነገሮች የነበሩ ቢሆንም ዘውትር በሱ አገላለጽ ምንጊዜም ራስን ሆነ ተገኝ የሚለኝ አባባል ዛሬ ለደረስኩበት ትልቅ አስተዋጽኦ አለው ብዬ አምናለሁ። አባቴ ዛሬ በህይወት የለም። አባቴ ሲሞት ዓለም ሁሉ የተደፋብን ያህል ነበር የከበደኝ። ከአባቴ ሞት በኋላ በውስጤ ራሴን ለመፈለግ ትልቅ ሙከራ አድርጌያለሁ። በሄድኩበትና በደረስኩበት ከፍተኛ የሆነ ችግር የደረሰብኝ ቢሆንም አሁን ተመስገን ብዬ ጥሩና የተረጋጋ ኑሮ እየኖርኩ ነው። ራሴንም ፈልጌ አግኝቻለሁ። ልጆኜ እና ጎረምሳም ሆኜ ብዙ የጥፋት ቦታዎች ላይ ገኝ ነበር። ይህ ሆነው የከተማ ልጅ ስለሆንኩ ይመስለኛል። ብዙ መጥፎ የምንላቸው ነገሮች ሁሉ ለኔ ቅርብ ነበሩ። መጠጥ ጀመርኩት በ13 ዓመቴ ነው። ሲጋራና ጫትም በዚያው ድሜ ነበር የጀመርኩት። ከብዙ ሴቶች ጋር ጓደኛ ሆኛለሁ። የወደድኳቸው ደግሞም በፍቅር ያበድኩላቸው ብዙ ሴቶችን አውቃለሁ። አንዳንዶቹ ዛሬ በህይወት የሉም። አንዳንዶቹ ግን ዛሬም ድረስ አገኛቸዋለሁ። ህይወት ብዙ ሰጣኛለች። ህይወት ብዙ ያሳጠችኝ ባይኖርም አልፎ አልፎ ግን ታስደነግጠኝ ነበር። ታመሜ የከፈን ጨርቅ ተዘጋይቶ ከዛሬ ነገ ሞቶን ቀብረዋለሁ ብለው የነፍሮ ገምቦ ሲያዘጋጁ ድንገት ድኛ የተነሳው ልጅ ነኝ። ይህ የኔ ታሪክ ነው። አንድ ቀጭን ረጅም ቀይ ልጅ በየትኛውም ዓለም ክፍል ካያችሁ ያ ልጅ እኔ ነኝ። አንዳንድ ሰዎች ኮሎምቦስ ይሉኛል። ስሜ ግን ተካልኝ ነው። ተካልኝ ሀብቴ ይባላለሁ። የተክለ ሃይማኖት ልጅ ነኝ። ህይወቴ ሁሉ የተቆራኘው ከተክለ ሃይማኖትና ከአካባቢዋ ጋር ነበር። እንደ ልጅ ፓስቲ በልቼ ሚሪንዳና ቀሽር ሻይ ጠጥቼ ያደግኩባቸውን የተክለ ሃይማኖት አካባቢ ሻይ ቤቶች ምን ጊዜም የልጅነቴ ማስታወሻ ናቸው። በመጨረሻ ያወቅኩት ነገር ቢኖር ማንኛውም ነገር የሚሆነው ለምክንያት መሆኑን ነው። በህይወቴ ጉዞ ውስጥ አንዳንድ ቦታ እንዳጠፋሁት ሁሉ አንዳንድ ቦታም ጥሩ ነገሮችን አድርጌያለሁ። ጥፋቶቹን የማዝንባቸው ቢሆኑም ትምህርት ስላገኘሁባቸው ምን ጊዜም በጸጸትም ቢሆን አስባቸዋለሁ። በደግ የማስባቸው ነገሮች ግን ሁሉም የኔ ከመላቸው ጥሩ ነገሮች ጋር አብረውኝ ይኖራሉ። ለሆነው ነገር ሁሉ ተጠያቂው እኔ ስለሆንኩ በህይወቴ ያለፍኩበት መንገድ ምክንያቶቹና ሁኔታዎቹ ሁሉ የራሴ ናቸው። እነዚያን ምንም ኃይል ከነጥሎ ሊወስዳቸው አይችልም። እነሆ አሁን የሰከነና መራቁን ዋጥ ያረጋረገው ሆኜ በመጨረሻ ህይወቴን መለስ ብዬ ወደ ኋላ ሳየው ይህንን ታሪክ አገኘው። ታሪኩም የኔና በአንድ ወቅት ህይወት አጋጣሚ ያገናኘን ሰዎች ታሪክ ነው። ያንተም ታሪክ ነው። ያንቺም ታሪክ ነው። የናንተም የነሷም ታሪክ ነው።
መርከበኞቹ አንድ የበጋ ቀን ወሩ ታሳስ ወይም ጥር ይሆናል ካንድ ጓደኛችን ቤት ተሰብስበናል ሀገራችን አዲስ መንግስት አግኝታለች መንግስቱ ኃይለ ማርያም ከስልጣናቸው ተባረዋል አዲስ ዘመን አዲስ ጊዜ ሆኗል ወይም ምን የሆነ መስሎኛል 20 አመቴን ጨርሼ ወደ 21ኛ አመት የተሻገርኩበት አመት ነበር ብዙዎቹ በኔ እድሜ ያሉት ወጣቶች እንደ ተለመደው የሞቀ የፊልም ወሬ ዘው ጫት ይቀማሉ። ኔ ያን ሰሞን ያዘኝ ተቅማጥ በሽታ ጉልበቴን ስለበላው ራቅ ብዬ አንድ አሮጌ ሶፋ ወንበር ላይ ጋደም ብዬ ከቴፕ ሪከርደሩ የሚወጣው የቴድሮስ ታደሰን ሙዚቃ አዳምጣለሁ። ቴዲ መስከረም ሲጠባ አደይ ሲፈነዳ እያለ ያንጎራጉራል። ድንገት በሩ ተንኳኳና የሰፈራችን የሴት ጎረምሶች ተከታትለው ገቡ። ከነዚህ ውስጥ አንዷ የኔ ጓደኛ ቀለም ወርቅ ነበረች። ቀለም ወርቅ ወንድሟ አሜሪካ ሀገር ነው ያለው። እናም ዘውትር በሚልክላት ዶላር አንዳንዴ ከቁንድፍቲ ወደ ጅን ሞቅ ያለ ገንዘብ የመጣለት እንደሆነ ደሞ ጎርደን ጅን ደግፋ የምታወጣ ንህታችን ስትሆን ለኔ ከዛ ባለፈ የከንፈር ወዳጄ ናት። ቀለመወርቅና ሁለት ባይን ብቻ የማውቃቸው ጓደኞቿ ቤቱን በርግደው እንደገቡ ቀለመወርቅ ወደ ነይ ዞር ብላ "ሄ ነብሴ ምን ነው?" አለችኝ። "ምን ነው?" አልኩ መልሼ። አይኔን ሁሉ አፍጥጬ ነበር ማያት። "ሸተት ያለደም እንዴ?" አለችና ወልጋዳ ግን ስትስቅበት የሚያምር ጥርሷን ብልጭ አደረገችው። የኔን መታመን ብቻ ሳይሆን ተቅማጥ የነዳኝ መሆኑን የነገሯትን ጓደኞቼን እየረገምኩ ምንም መልስ አልሰጣት ዝም ብዬ ወደ ጣሪያው መሄድ ጀመርኩ። የተከፈተው አዲስ የቴድሮስ ታደሰ ዘፈን እያለቀ ነበር። ቀለም ወርቅ ግን እኔ የተኛሁበት ሶፋ ላይ ተጠጋግታ እየተቀመጠች "ይልቅስማ አንድ መድኃኒት አግኝቻለሁ ጥሩ ክትፎ በሚጥሚጣ በላዩ ላይ ሶስት ጅን ነገ አዲስ ሰው ነው የምትሆነው አሁን ተነስ" አለችኝና ሹክ አለችኝ። "ቢኖር ነበር" አልኩ በመጸት አነጋገር። "ዴ ተነስ አልኩህ እኮ" አለችና አየችኝ። ከቀለም ወርቅ ጋር አብረን አድገናል ውሸት አታውቅም። ተነስቼ ጫማዬን ሳደርግ "ዛሬ ከባህር ማዶ ደብዳቤ መጥቷል ይልቅ ተነስና ነቃ ነቃ በል በቃ ተካግሮ ሰው ይጠብቃሉ" ብላ አብሯት የመጡ ጓደኞቿን ይዛ ወጣ ሄደች። ቀለም ወርቅ እንዳለችው ከአንድ ሚጥሚጣ ከበዛበት ክትፎ ጋር 14ኛ ጅን ላይ እንደደረስኩ ህመም የሚባል ነገር ነክቶኝ ማያቅ እንዲያውም የአንደኛ ክፍል አዲስ ተማሪ መስል በማሞ ቂሎ ጆክ ልቤስ ከመወልቅ መሳቅ ጀምሬ ነበር። ያን ቀን ምሽት እኔና ቀለም ወርቅ አዲስ በመጣልን የአሜሪካ ብር ልባችን እስኪ ጠፋ አጠጥተን ወደ ማደሪያችን እንዴት እንደሄድንም ትዛላለኝም። ሲነጋ "አላልኩም ትድናለ በየሄለ" አለችኝ ቀለም። አብረን ያደርንበት አልቤርጎ የሽንት ቤቱ መጥፎ እንደሆነ ያማረረች እኔ አንዴም ለሽንት ብዬ ከንቅልፍ ያለመነሳት ያስገረማት። "አንቺ እኮ ነፍስ ነሽ አላንቺ እንዴት እንደምኖር አላውቅም" አልኩና ጽገሬዳ ጽገሬዳ የምሸተው ገለዋን ሳምኩት። "ማታዚ እንዴት እንደመጣን ታውቃለህ?" "በግሬ ነው" አልኩ ኮስተር ብዬ። እርግጥም ዞሮብኝ እንዴት እንደመጣውም ረስቼው ነበር። "ስታዲየም ሄዳችንን ዋይት ሃውስ መግባታችንን ረሳ?" "አረ ኔቴ
አንቺ ቦዞብኛል ልበል? ቦዞብኝ ብቻ ትላልህ እንዴ? አንተ ሰው ጀስ በሆንክ መሰለኝ። ማታኮ ያ ከአሜሪካ የመጣው ልጅ አንድ አመስጠኝ እንጂ አሜሪካ እንገናኛለን ስትለው እኔ በደህና መስሎኝ ነበር። የደረሰን እኮ እሱ ነው። ድርቅ ብለህ አብረን የተማርነው ብለህ አሳመንከው። ግን እውነቱን ንገረኝ። ሆድ ያባውን ብቅል ያወጣዋል ይባላል። እውነት አሜሪካን ሀገር ለመሄድ ወስነሃል? ደግሞ ለእኔ ሳትነግረኝ። ውይ ግን የሰው ነገር በኬንያ አድርጌ ምናምን እያልክ ፕላን ስታወጣ ነበር እኮ። አዎ እባክሽ፣ እዚህ ተቀምጬ በጫት ጀዝባ ከመሆን ለምን እኔም እንደ ሌሎቹ አልሞክርም ብዬ ነው። እና እያለው እነ መኮንን፣ እነ ታሪኩ፣ ቀጮ፣ እነ ሰብለ ሁሉስ በኬንያ ሄደው አይደለም እንዴ? ያንቺስ ወንድም እንደዚሁ አይደለም እንዴ የሄደው? አውሮፕላን ይዞ እዛ አልደረሰ አልኳት። ያን ቀን ከቀለመ ወርቅ ጋር ይህን ካወራን በኋላ ቀለመ ወርቅ ለእኔ ያላት አመለካከት ተለወጠ። ጓደኛዋ ብቻ ሳልሆን ሩቅ አሳቢና ኃላፊነት የሚሰማኝ ሰው አድርጋ ቆጠረችኝ። አንድ ቀንም የማይቀረው ሁኔታ ሲፈጠር ድንገት ነገ መሄዴ ነው አልኩና ነገርኳት። አትርሳ፣ ይቅና ከማለት ሌላ ምንም ሳትናገር ከተክለ ሃይማኖት እስከ ልደታ ቤተ ክርስቲያን ድረስ በእግራችን ሄድን። ስንለያይ እናቴ ሰጠችኝ የምትለውን የብር አንገት ሀብል ሰጠችኝና ፊቷን አዙራ ዳግም ሳታየኝ ወደ ቤቷ ገባች። የመንገዴን ጉዳይ ከጨረስኩ በኋላ ከእህቴ ጋር ነበር የተማከርኩት። እህት ዓለም፣ ወደ ኬንያ ሄጄ ከዚያ ወደ አሜሪካ ማቅናት እፈልጋለሁ አልኳት አንድ ቀን ጠዋት። ውይ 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 የኔ ጌታ፣ አንዳንተ ብቻ እኮ ነው የቀረህ ብላ እንባዋ ድንገት ዝርግፍ አለ። ይሄም ግን እኔን ምንም አላቆመኝም። አባቴ እንዲሁም ወንድሜ ከሞተ በኋላ የቤቱን ኃላፊነት ይዛ ያለንን አንድ የጭነት መኪናና ሊዮንችና የምታስተዳድረው እሷው ነበረች። እዚህች አገር ተቀምጬ ሰው ልሆን እንደማልችል ካሳመንኳት በኋላ ነበር 10,000 የኢትዮጵያ ብርና 500 የአሜሪካ ብር ሰጠችኝ። ከአዲስ አበባ ስንነሳ ጠዋት ነበር። በመኪና እስከ ነገሌ ቦረና ነበር ቲኬት የቆረጥኩት። የተሳፈርኩበት መኪና አቃቂን አልፎ ደብረ ዘይትን አልፎ ሞጆንም አልፎ ወደ ደቡብ መንገድ ሲያቀና ፈራሁ። ወዴት ነው የሚሄደው? ከአሁን በኋላ በአስር ዓመት ውስጥ የት ደርሳለሁ? ምን አይነት ሰው ሆናለሁ? እርግጥ የማደርገው ልክ ነው እያልኩ እያሰብኩ ነበር። ዕድሜ 21 ዓመት ሞልቶታል። ከሐሳቤ ያነቃኝ አጠገቤ ያለው በሰላሳ ውስጥ የሚገኝ ሰውዬ ወሬ በመጀመሩ ነበር። ለቁርስ የት የሚያቆምልን ይመስልሃል? አለና ሰዓቱን ተመለከተ። ከጠዋቱ 2 ሰዓት ነበር። መኪናችን ሞጆን አልፎ ወደ ሻሸመኔ ይገሰግሳል። ለምሳ ያቆም ይሆናል እንጂ ቁርስማ አልኩና ንግግሬን ገትቼ ዝም አልኩ። ወዴት ነው የምታቀነው? ክብረ መንግስት አልኩ። ቀጥዬም አንተስ ብዬ ጠየቅኩት። ሻሸመኔ አድሬ ነገ ወደ ወላይታ ሶዶ ሄዳለሁ አለኝ። መኪናችን ወደ ሻሸመኔ ሲበር እኔ ግራ ቀኙን ለመጨረሻ ጊዜ እንደሚያይ ሰው አያለሁ። ስሜቴ ጥሩ አልነበረም። ሀገሬን ትቼ ለመሄድ የተቸገርኩ ሰው እንዳልሆንኩ አውቃለሁ። ሂድ ሂድ፣ ቀጥል ሂድ የሚል የጎረምሳ ስሜቴን ግን ላቆም አልቻልኩም። መኪናችን ምሳ ሰዓት ላይ ነበር ሻሸመኔ የደረሰው።
ሻሸመኔ ከተማን አንዴ አይቻታለሁ። ሻሸመኔ ሙዚቃ ቤቶቹ እንደማንኛውም ቀን ሙዚቃቸውን ከጣሪያ በላይ ለቀውታል። የምግብ ቤቶቹ ተከፍተው እጣናቸው የከተማውን አየር ላይ እስኪበተን ድረስ በተከፈቱት መስኮቶችና በሮች ላይ ይጨሳል። ስጋ ቤቶች ነጭ ጋቢ መሰለ ጮማ ስጋቸውን ሰቅለው መንገደኛውን ሆድ ያስጨዋሉ። ዳጣ የሚባለው የሚያቃጥል የቃሪያ ወጥ ይሸት ጀምሯል። ከጧቱ ጀምሮ ስለ ሆዱ ሲያስብ የነበረው ሰውዬ አውቀዋለሁ ጥሩ ምግብ አላቸው ብሎ የጠቁሜን ቤት ስንገባ አንዴት ጣሪያውን በጭንቅላቷ ልትነካ ምንም መማቀራት ልጅ ነበር የተቀበለችን። ምን ልታዘዝ? ስትናገር ቃላቶቿን እንደ ቁመቷ ታረዝመዋለች። ጥሎብኝ እንደዚህ አይነት ሴት ወዳለሁ። ከረጅም ሴት ጋር ማደር በሬ ጠልፎ የመጣል ያህል ነው የሚል አንድ ጓደኛ ነበረኝ። ምን አላችሁ? ሰውየው መለሰና ጠየቃት። ክትፎ፣ ጥብስ፣ ጥሬ ስጋ፣ የጾም በየአይነቱ፣ ቅቅል። ልጅቷ የምግቡን አይነት ዝርዝር ሳትጨርስ ሰውየው አቋረጣትና ስሚ፣ አንድ ቅቅልና ግማሽ ጥብስ ከአምቦሃ ጋር ከኮካ ጋር ይዘሽ ነይ ካላት በኋላ ወደ እኔ ፈገግ ብሎ እያየ ጥሩ ምግብ ነው ተወደዋለህ አለና ስሜን ጠየቀኝ። ተካልኝ አልኩት። ታሪኩ ባላለሁ። እና ታዲያ መቼ ለመመለስ አሰብክ አለኝ። ትንሽ ቆያለሁ። እሺ አሁን ወዴት ነው የምትሄደው? ክብረ መንግስት መኪና ተራ የሚቀበሉ ዘመዶች አሉኝ። የመጣልንን ምግብ አጣጥመን እንደጨረስን የኔ የሚቀጥለው የመንግስት ሰዓት ሲዳረስ ሂሳቡን ለመክፈል ተግደረደርኩ። ሰውየው ግን አላስከፈለኝም። የመንገድ ላይ እንግዳዬን አመስግኜ አውቶቡሱ መንገድ ሲቀጥል እስከ ክብረ መንግስት አጅቦኝ የሚሄዱት ሰውዬ ቄስ ሆነው አገኘኋቸው። ትንሽ ጊዜ ከዳዊታቸው ጋር ከተነጋገሩ በኋላ ልጄ ከወዴት ነህ አሉ። ከአዲስ አበባ። ወዴት እየሄድክ ነው? ዘመድ ጥየቃ። ክብረ መንግስት? የለም፣ ወደ ነገሌ ቦረና ይወርዳል። የኔ ልጅ ብቻህን መንገድ ጥሩ አይደለም። መንገድ ከሰው ጋር ነው የሚሆነው። ለመሆኑ የማን ልጅ ነህ? ይኸውልህ አዲስ አበባ ልደታ ቤተ ክርስቲያን አገልግያለሁ። ቄስ መላከ ሚካኤልና ቄስ ጣዲቄን አውቃለሁ። ልጆኜ ድቁና የተማርኩት እዚያው ነው ወይ አዲስ አበባ። ከለውጡ በኋላ ሳልሄድ ሌላ መንግስት መጣ። ይገርማል አሉና ተከዙ። ቄሱ ስለ ሕይወት፣ ስለ ቤተ ክርስቲያን ስነ ስርዓት ሲያስተምሩኝ ነበር ማምሻውን ክብረ መንግስት የደረስኩት። ክብረ መንግስት ከመኪና እንደወረድኩ የቄሱን መስቀል ተሳልሜ አንድ መናኛ ሆቴል ያዝኩ። የሆቴሉ አልጋ አንጣፊ ነኝ ያለ አንድ ልጅ ግርቢጤ፣ እሱም የነገሌ ልጅ መሆኑንና የሆቴል ሥራ አግኝቶ እንደመጣ በዚያው የክብረ መንግሥት ልጅ ሆኖ እንደቀረ እያዘነ ካጫወተኝ በኋላ ስለ ሴቶቹ እንዲህ ብሎ ሹካለኝ። ስማ ይኸውልህ፣ እዚህ ያሉት ሴቶች በሽተኞች ናቸው። እንደውም ደህና አይደሉም። ከዓመት በፊት እዚህ ቤት የነበሩት ቆንጆዎች ብታይ ጉርትል ነበር። ግን ምን ያደርጋል፣ እንደ ጫጩት ፍንግል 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 እያሉ በተኙበት አለቁ። እና ወንድሜ ተጠንቀቅ። ምን ነው ተስቦ ገብቶ ነበር? እንደ ጅል ሆኜ ጠየቅኩት። አውሬው ነው እንጂ አውሬው ነው እንጂ የፈጃቸው። የምን አውሬ? አረ በፈጣሪ አለና ልጁ። እንዴ አውሬውን አታውቅም እንዴ? በል እናቱ ጠንቀቅ በል። አውሬው ማለት ኤድስ ነው። ኤድስ እዚህ ከተማ ያሉ ሴቶች ግማሾቹ ተሸክሞታል። ጌታዬ በሱ ቀልድ የለም አለኝ። ይህን ያህል ምክር እንደማያስፈልገኝ እያሰብኩ ነበር ለእራት የወጣሁት። ክብረ መንግስትም እንደ ሌሎቹ ከተሞች በንግድ የደመቀች ከተማ ናት።
ከየቦታው የመጡ መኪኖች መንገዱ ላይ ቆመው ሹፌሮቻቸው በየቡና ቤቱ ባንኩን ላይ ይታያሉ። ራቴን በልቼ አልጋያስኩበት ሆቴል ውስጥ ተመለስኩና ክፍሌ ውስጥ ሆኜ የመወቀ ቢራ መጠጣት ጀመርኩ። ቢራው የሞቀው ቀኑን ሙሉ ከተማዋ ውስጥ መብራት ጠፍቶ የነበረ በመሆኑ ነው። የቀኑ አልጋ አንጣፊ ልጅ ሹክ ካለኝ በኋላ ሰውነቴም ተዳክሞ ስለነበር አርጋ ላይ ጋደም እንዳልኩ እንቅልፍ ጣለኝ። ጠዋት ስነሳ አልጋ አንጣፊው ከኔ ቀድሞ ተነስቶ ይጠብቀኛል። ፊቴን ታጥቤ ወደ መኪናው ለመሄድ ስዘጋጅ አንገቱን እያቅለሰለሰ መጥቶ ወንድሜ ስምህን እንኳን አላውቀውም፣ ግን ነገ ላይ ቦረና የምትደርስ ከሆነ እቺን ደብዳቤ ይዛው ስጥልኝ። ይኸውልህ እንደዚህ ታደርጋለህ አለ። ይኸውልህ ነገ ላይ እንደገባህ ለአንዱ ዘመድህ እቺን ወረቀት ኢትዮጵያ ሆቴል ጣልልኝ ብለህ ስጠው። ለወንድሜ የተጻፈ ደብዳቤ ነው። ወንድሜ የዛ አገር ነዋሪ ነው፣ አገሩንም ያላምድሃል አለኝ። የኔ ስም ተካሊ ነው፣ ያንተን ማን ልበልና ልስጥልህ አልኩት። አፈወርቅ እባላለሁ። የወንድሜ ስም ተገኑ ይባላል። እንግዲህ ምንም አልጋበዝኩም። የምታደር ቢሆን ኑሮ ክብረ መንግስትንም አሳይ ነበር። ቢሆንም በቃ ሌላ ጊዜ እግዜር ያውቃል አለና አፈወርቅም ተሰናበተኝ። ከክብረ መንግስት በኋላ ጎኔ የተቀመጠችው አንዲት ወጣት ልጅ ናት። እድሜዋ በሃያዎቹ መጨረሻ የሚገኝ የሚመስለው ልጅ ገና መታጠገቤ እንደተቀመጠች ሰመመን የሚል አሮጌ መጽሐፍ አውጥታ ማንበቧን ቀጠለች። መጽሐፉን ተመስጣ ታነባለች። አልፎ አልፎ ደግሞ ዞር ትልና አልፈን የምንሄደውን የደቡብ ጫካ ተክዛ ትመለከታለች። መጽሐፉ ውስጥ ያሉትን ገጸ ባህሪያት ለጥቂት ደቂቃዎች በሐሳቧ የምታይ መሰለኝ። ጥቂት ወደ ውጪ ካየች በኋላ እንደገና ተመልሳ ንባቧን ትቀጥላለች። ከጠዋት ጀምራ መጽሐፏን ስታነብ ከዋለች በኋላ ድንገት ዞር ብላ አይታኝ አይ አለችና ሳቀች። እንደምን አደርሽ አልኳት። ቀጠልኩናም መጽሐፍሽ ጥሩ መሆን አለበት፣ ማን ይባላል አልኩና ጠየቅኳት። ሰመመን። ቆንጆ መሆን አለበት። ነፍስ ነው፣ ደግሞም ያስቃል። ማን ነው የጻፈው? የመጽሐፉን የመጀመሪያ ገጽ ገልብጣ ካነበበች በኋላ ሲሳይ ንጉሱ የሚባል ልጅ ነው። ታድለሻል። መጽሐፍ ማንበብ የሚወድ ሰው የታደለ ነው አልኳት። አዎ መጽሐፍ ማንበብ እወዳለሁ። አባቴ ልጅ ሆኜ ብዙ መጽሐፍ ይገዛ ነበር። የልጅነት ልምድ ይመስለኛል። መጽሐፉ ስለምንድን ነው የሚያወራው? አንድ የዩኒቨርሲቲ ተማሪ አንዲት ልጅ ወዶ ነው። ግን ብታነበው ይሻላል፣ ታሪኩን አበላሽብሃለሁ። ይልቅ ካነበብከው በኋላ ለምን አናወራም? ነገሌ ነው አይደል የምትሄደው? እኔ እዛ ነዋሪ ነኝ። ነገሌ ደግሞ ትንሽ ከተማ ናት። እዛ ሁሉ ይተዋወቃል እና እናወራለን አለች። ልጅቷ ተግባቢና ተጫዋች ነች። አውቶቡሳችን መንገዱን እየሰበረው ሲሄድ እኔ በትዝታ ወደኋላ ሄጄ ማሰብ ያዝኩ። ባለ መጽሐፏ ልጃገረድ ትንሽ የአንገት ስካርፍ ፊቷ ላይ አድርጋ ጋደም ብላለች። ለጫካውም ለአራዊቱም አልፎ አልፎ ለሚሄደው ሰውም በረጅሙ ከተከፈተው የመኪናው የውጭ ድምፅ ማጉያ የተረፈ የሚመስል የጸጋዬ እሸቱ ዘፈን መኪና ውስጥ ይሰማል። ድንገት ቀለም ወርቅ ትዝ አለችኝ። አይ ቀለሟ እንዴት ነበር የተዋወቅ ነው? አንድ ማታ ከልደታ በእግር ወደ ቤት እመለሳለሁ። መንገድ ላይ አይን የሚስብ ትርኢት ይካሄዳል። አንድ የመንገድ ጎረምሳ የአንዲት ልጅ ጃኬት ተቀምጦ ያስለቅሳታል። ይቺ ጠይም ቀጭን ልጅ ጃኬቷን የወሰደው ጎረምሳ ላይ ታለቅስበታለች።
ልጁ ቀይ ድዱን ገልፍቶ ይስቃል። ድንገት እንደደረስኩ በፍጥነት ጉዳይ ውስጥ ራሴን አገኘሁትና ልጁን እንደዚህ ማለት ይሄት ዝይለኛል። ጃኬቷን ስጣት አልኩና አፈጠጥኩ። ከልጁ ራቅ ብለው የቆሙት ጓደኞቹ በማንኛውም ጊዜ ወድቄ ደም በደም ሆኜ በመናባቸው ያሰቡ ፈዘው ያያሉ። ልጁ የፈረጠመ ጎረምሳ ነው። እጆቹ የኔ ንግር ያክላሉ። አንቺ ደሞ ማንሽ? ተገርሞ ያየኛል። ማንም ልሁን ጃኬቷን ስጣት። ያዘውን የጠይሟን ልጅ ጃኬት መሬት ጥሎ ወደ እኔ ሲመጣ ልጅቷ ጃኬቷን ይዛ እንደ ወፍ በረረች። ከሶስት ቀን በኋላ ነበር ልጅቷን ያገኘኋት። አይኔ የበለዘው እየዳነ ነው። በዱላ ብዛት የደቀቀው ጎኔ ተሽሎታል። ያ የመንደር ጎረምሳ ለመቶ ዓመትን እንዳረሰው አድርጎ ነበር የደበደበኝ። ከልጅቷ ጋር ሰፈር ውስጥ ድንገት ድጋሚ ነበር የተገናኘ ነው። ስማ፣ በቀደም ላደረክልኝ ነገር ሁሉ አመሰግናለሁ አለችኝ። ምንም አይደል፣ ባለጌ ልጅ ነው። በዛ መንገድ ሁለተኛ ባትሄጂ ጥሩ ነው እያልኳት አተኩራ አይታኝ፣ ስምህ ማን ነው አለችኝ። ተካልኝ እባላለሁ። ያንቺስ? ቀለም ወርቅ ታፈሰ እባላለሁ፣ ግን ጓደኞቼ ቀለም ይሉኛል ብላ ሳቅ አለች። ወልጋዳ ጥርሷ እሷ ላይ ሲሆን ያምራል። መጀመሪያ የተዋወቅነው በዚህ አይነት መንገድ ነበር። ያቺ ቀጭን ልጅ ኬክ መብላት የምትወድ ስትሆን ለማንኛውም ነገር ግድ የላትም። ሲፈጥራት ቅን ናት። ጓደኝነታችን እየጠነከረ መጨረሻ ላይ ወዳጅ ሆንን። ይኸው አሁን ወደ አሜሪካ ሄጄ ተደራጅቼ ልጠራት በተስፋ ተቃጥረን እኔ ነገሌ በረሃ ውስጥ እገኛለሁ። እየደረስን ነው የሚል የልጅቷ ድምፅ ነበር ከሀሳቤ መለሰኝ። የሚቀጥለው አንድ ከተማ ከደረስን በኋላ ነገሌ ነን። አይዞ፣ ለነገሌ አዲስ ከሆንክ እናላምዳለን። ዘመድ ለመጠየቅ ነው የመጣኸው? አዎ መለስኩላት። ስምህን ግን አልነገርከኝም። የኔ ስም ሰናይት ነው። አባቴ እዚህ ነው የሚሰራው እና እሱ ጋር መጥቼ ነው። ለነገሩ ብዙ መላለሳለሁ፣ ነዋሪነቴ ግን ክብረ መንግስት ነው እያለች ቀጠል አድርጋ፣ ከተማ ከሆንክ ከሹፌሮች ጎን ያለው ትልቁ ግቢ ነው የኔ ቤት። ቤተሰቦችን ካገኘህ በኋላ ብቅ በልሽ አለች ልጅቷ። በግብዣ ስታጣድፈኝ ወንዱ ልጅ ማፈር ጀምሬ ነበር። ተገኑ የሚባል ልጅ ታውቂያለሽ አልኳት። ድንገት የአልጋ አንጣፊው ደብዳቤ ትዝ ብሎኝ፣ ተገኑ ጥርሶ፣ እሱን ማንም አያውቀዋል። ተገኑ የሚባል እኔ የማውቀው እሱን ነው። ከሰናየት ጋር ነገር ላይ ስንደርስ ሊመሽ ተቃርቧል። ደመናው አየር ላይ ተንጣሎ በማንኛውም ሰዓት ለመውረድ ተዘጋጅቷል። ሰናይትን ተለይቼ እንደሄድኩ አሁንም አንድ መናኛ ቤት አልጋ ይዤ ተኛው። ጥሩ እንቅልፍ ነበር ይዞኝ ሄደው። ቀዝቃዛው የነገሌ ቦረና አየር ተመችቶኛል። ሳይነጋ ነቅቼ የወፎቹን ድምፅ ሰማለሁ። ስለ ራሴ ማሰብ ያስኩኝ። ሕይወቴ ወዴት ያመራ ይሆን? ካሁን በኋላስ ከአስር ዓመት ከሀያ ዓመት 50 ዓመት ሲሞላኝ ምን ሆን ይሆን? ልጆች ይኖሩኝ ይሆን? ከቀለም ጋር ስንገናኝ ይሆን? በትንሿ ሕይወቴ ውስጥ ያለፉት የምወዳቸው ሰዎች ትዝ አሉኝ። ከአልጋዬ ወጥቼ ወደ በረንዳው ስሄድ ሲዘንብ ያደረው ዝናብ ውጭውን አጨቅጭቶታል። የነገሌ ቀይ አፈር የቦካ የሸክላ ጭቃ መስሎ ይታያል። ቁርስ በልቼ ወደ አደባባይ ስወጣ ቀኑ እየሄደ የምሳ ሰዓት ደርሶ ነበር። ተገኑን ለማግኘት ይህን አላልተቸገርኩም። አንድ ሕፃን ልጅ ከሆነ በረንዳ ላይ ጠርቶት ይዞት መጣ።
ሸንኮራ በታላላቅ ጥርሶቹ እየመጠጠ ነበር። በርግጥም ሰናይት እንዳለችው ጥርሶ መባል የሚገባው ልጅ ነው። ጥርሶቹ ከሱ በፊት ተፈጥረው ኋላ ላይ የተገጠሙለት ይመስል ከፊቱ ይበልጣሉ። እሺ ምን ነበር? አለ የሸንኮራውን ትራፊ ከጥርሶቹ ውስጥ ለማውጣት እየሞከረ። ደብዳቤ አለ፣ አፈወርቅ ነው የላከኝ አልኩት። እናም ደብዳቤውን አውጥቼ ሰጠሁት። ደብዳቤውን እኔው ፊት ከፈተው። ውስጡ 100 ብር ኖት አለው። አፈወርቅ በእኔ ላይ ያሳደረው እምነት እያስደሰተኝ ነበር። ተገኑ፣ አመሰግናለሁ። እንደሚመስለኝ ትንሽ ትቆያለህ፣ አገር አላመድሃለሁ፣ አይዞክ እያለ በረንዳው ላይ ቆሞበት ከነበረው ሻይ ቤት ይወሰደኝ። የአፈር ወለል ያላት የሻይ ቤት ውስጥ አንዲት ትንሽ ቴፕ ያረጋኝ ወራሽን ዘፈን ማንቁርቷን የተያዘች ዶሮ ይመስል እየተነፋነፈች ታሰማለች። የወለሉን መሬት የሚመስሉ ቆሸሽ ያለ ካኔቴራና ሸሚዝ የለበሱ ልጆች አንድ ጠረጴዛ ከበው ሻይ ይጠጣሉ። ባንኮኒው ውስጥ አንዲት ልጅ ቁጭ ብላ ልብስ ትሰፋለች። ሻይ ቤቷ አንድ ረጅም አግዳሚ ወንበርና ጠረጴዛ ከአራት ወንበር ጋር ብቻ ነው ያላት። የአግዳሚው ወንበር ላይ እንደተቀመጥን ተገኑ ልጅቷን ሻይ አዟት፣ ወንድሜ እንደሚለው ዘመዶችን ለመጠየቅ ነው የመጣኸው? እዚህ ማን አለህ? ወታደር ዘመድ አለህ አለኝ። አይ የለኝም አልኩ በደፈናው። ልትዘል ነው የመጣኸው? መዝለል ደግሞ ምንድን ነው? ኬንያ መሄድ እንደሆነ ፈልገ ብዬ ነው አቦ። እንዴት አልኩ ደንግጬ። የያዝኩት የሻይ ስኒ ከእጄ ላይ ሊወድቅ ነበር። ተረጋጊ ባክሽ፣ ሁሉም ሰው እንደዚህ ነው የሚያደርገው። እንደዚያ ፈልገው እንደሆነ እኔ ጋር ሰዎች አሉ፣ በሳምንት አንዴ ነው የሚሄዱት። ዛሬ ሮብ ነው። አዎ ቅዳሜ የሚሄዱ ሰዎች አሉ፣ ጢቃ ድርሰው ይመለሳሉ። ጢቃ ደግሞ የት ነው? ጢቃማ የኬንያ ሳሎን በለው፣ በቃ የኬንያ ሳሎን ነው። እዚያ አበሾች አሉ፣ የስደተኛ ካምፕ ነው። እዚያ ተረጋግተው ነው ብዙ ልጆች አሜሪካ የሚሄዱት። እኔ ጓደኞቹ ሁሉ አሜሪካ ናቸው፣ ሁሉም አሜሪካ ናቸው። አንድ ሁለቴ እኔም ሄጄ ነበረ፣ ግን አሜሪካ ደብሮኝ ነው ያልሄድኩት። ሩቅ ነው አሉ፣ ሩቅ ነው አሉ። እኔ ነገሌን በጣም ነው የምወዳት አሜሪካ። ምን አባቴ እሰራለሁ ደግሞ ለአንድ ሆዴ? እጭ እኔ እዚሁ ይሻለኛል፣ እናቴ ለማንም ጥዬ አልሄድም ብዬ ነው የተመለስኩት። በእጄ አልኩት። ይኸውልህ እንደዚህ ነው የሚሰራው ስራው። በቃ እዚህ የምኖሩ ሶማሌዎች አሉ፣ መንገዱን አይናቸውን ጨፍነው ነው የሚያውቁት። ደግሞ ክፍያቸው ብዙም አይደለም። ይኸውልህ ወዳጄ፣ ቅዳሜ ተነስተው ለሰኞ ቁርስ ኬንያ ጢቃ ላይ ቁጭ ብለህ የበቀሎ ጎንፎ እንድትበላ ያደርገዋል እያለ ረጅም ጥርሱን የበለጠ አርዝሞ ይስቅ ጀመር። ሻዩን ከፍለን እንደወጣን ምሳ ቤት እንበላለን አቦ፣ እናቴን ታያት አለ በዛው አለኝ። ቅንና ቸር ልጅ እንደሆነ ያስታውቃል። ወዲያው ጓደኛው አድርጎኝ ለመጣ ሁሉ ከአዲስ አበባ ነው የመጣው፣ ጓደኛዬ ነው፣ ተዋወቁት ማለት ጀመረ። ቤታቸው ስንደርስ አይኔ የሚያየውን ማመን ነበር ያቃተው። ትልቁን ግቢ አልፈን ስንገባ አንዲት ልጅ ፊቷን አዙራ ልብስ ታጥባለች። ዶሮዎች የተሰጠ እህል እንበላለን ብለው ከአንዲት አሮጊት ሴትዮ ጋር ተፋጠዋል። አንድ ፍየል ራቅ ብሎ የሆነ የሳር ልጣጭ ይዞ አካባቢውን ይቃኛል። ሶስት ቡችሎች አቅፋ የተኛች እመጫት ውሻ ታርጎመጉማለች። ግቢው ብዙ ትርኢት የሚካሄድበት የሰርከስ ሜዳ ይመስላል። ተገኑ ቀድሞኝ ግቢውን እየገባ ሰኒ፣ ይኸውልሽ የአዲስ አበባ ጓደኛዬ ነው፣ ተዋወቂው ሲላት ልጅቷ ዞር አለች። እናም ሰናይት ነበረች። ከዱኮ ነው አላልኩ? ነገር ላይ ትንሽ አገር ነች እንዴ? ግን ይሄንን ጥርሳ ሜት ነው የምታውቀው አለችኝ። ትላንት ደብዳቤ ያለኝ አልኩሽ እኮ ለሱ ነው አልኳት። ተገኑ እኔና ሰናይትን ጥሎን ወደ ቤት ገብቶ ወዲያው ተመለሰና ናግባ ባካቦ የእሷ ወሬ አያልቅም እያለ ጎትቶ ወደ ቤት አስገባኝ። የተገኑ እናት እንደ ሰው ቅን ናቸው።
ጥሩ መሳበሉንና ቡና አፈሉ። የመጣውበትን ጉዳይ እንኳን ሳይጠይቁኝ ወጣቱ ሁሉ መንገደኛ ሆነ። የኢትዮጵያ ነገር ግራ የሚያጋባ ነው እያሉኝ የተዳደውን ጀበና ካወረዱ በኋላ በስኳር ይሻላል እኔ ልጅ አሉኝ። ቀጥለውም ተገኑዬ እስቲ ሰኒን ጥራት አሉና አላኩት። ግማሽ ወገቧ በውሃ ቀዝቅዞ ነበር ሰናይት የመጣችው። ወገቧ ላይ ሽርጥ ነገር አስራለች። ውበቷ ከመቼውም በላይ ነበር ጎልቶ የወጣው። ድፍን ከሰዓቱን ተገኑና ከናቱ ጋር ሰናይትን ማልፎ አልፎ እየመጣች እያየችኝ አሳለፍኩ። ወደ ሆቴል የመሄድ አልፈለኩም ነበር። ሲመሽ ግን ተገኑ እየሸኘኝ ወደ ሆቴል ሄድኩኝ። ለመጨረሻ ጊዜም ስለ መንገዱ አሰብኩ። ሌሊት ብገላበጥ እንቅልፍም ቢያለኝ ነገሌ መብራት ለሊት ስለሚጠፋ በጨለማ ውስጥ እንደገና ኑሮዬንና የወደፊት እድሌን እያሰብኩ ተከዝኩ። በትካዜና በቅዠት እንቅልፍ የታጀበ ለሊት ነበር። ነክቶ ወደ ውጪ ስወጣ ተገኑ እንደተለመደው የካፌው በር ላይ ቆሞ ዳቦ ይገምጣል። ቀኑ ሐሙስ ነው። ሰላም ተገኑ አልኩትና ተቀላቀልኩ። እንደተለመደው ወደ ሻይ ቤቷ ስንሄድ ሌሎች ጓደኞቹ በማከበርና በመደነቅ ነበር የሚያዩን። ከተገኑ ጋር ከካፌው አንድ ጥግ ውስጥ ቁጭ ካልን በኋላ እነዚህ ያልካቸው ሰዎች መቼ ነው የሚመጡት አልኩት። እዚህ ናቸው አንዳንዶቹ ዛሬ ጠዋት አይቻቸዋሉ። አይዞ የምትፈልጋቸው ከሆነ ከመሳ በኋላ ረፍት የሚያደርጉበት ቦታ አለ እዛ እንሄዳለን። ለነገሩ መሄድ ካሰብክ በቶሎ ነው መሄድ ያለብህ፣ አለበለዚያ እዚህ ያሉት ወታደሮች መጨረሻ ላይ ሊጠይቁ ወይም ሊይዙ ይችላሉ። ለምን ደንግጬ ጠየቅኩት። እንዴ ምን ተሰራለ ማለት መብታቸው እኮ ነው። ፍርጥም ብሎ መለሰልኝ። እውነቱን ነበር። ስለሆነም ቶሎ መወሰን ስላለብኝ ከሰዓት በኋላ ሰዎቹን ለማነጋገር ወሰንኩ። ከምሳ በኋላ ተገኑ ወደ ሰዎቹ ሲወስደኝ ይወድ እንዳትፈራ ካለ በኋላ ብዙ ገንዘብ እንደሌለኝ በተቻለኝ መጠን ማስረዳት እንዳለብኝ ያስጠነቀቀኝ ነበር። ቦታው ስንደርስ ያጋጠመኝ እንደዚህ ነው። ስም ማን ነው? አንድ ረጅም ሶማሌ ሰው በተቆላጠፈ አማርኛ ጠየቀኝ። ተካልኝ አማራ ነህ አንተ? አዎ ትንሽ አማራ አለብኝ። ትንሽ አማራ ጥሩ ነው። ጥሩ አይነት ነው። በቃ ሰሞኑን ከኛ ጋር አንተ ሂድ አለ እናሻግራለን። እኛ 500 ብር ትከፍላለህ አንተ ለኛ ማለት ነው። ቀና ብዬ ተገኑን አየሁት። ተገኑ እየተቅለሰለሰ አባቴ የሌለው ልጅ ነው በእናት ትንሽ አስተያየት አድርጉለትና 300 ብር ይክፈል በቃ። 300 ትንሽ ነው። 300 ትንሽ ነው እንዴ? በቃ አንተ ወረኛ ስለመጣህ አይነት 350 ይከፍላል። ነገ ከሰዓት ገንዘቡን ይዞ ይምጣ በቃ። ቅዳሜ ለሊት ነው የምንነሳ ከዚህኛ ገባ። ሰውየው ይሄን ተናግሮ ወደ ጫቱ ሲመለስ እኔና ተገኑ ከግቢው እየወጣን መነጋገር ጀመርን። አይ ጥሩ ዋጋ ነው። ከዚህ በታች ማግኘት ይከብዳል በእውነት። ሰዎቹን ስለማቃቸው ነው። ከላ ላይ ደግሞ በእነሱ በኩል ምንም ችግር የለም። በቃ አንተ ሆቴል ግባና አረፍት አድርግ ነገ ገንዘቡን ይዘና በማለት ተገኑ መሃል ከተማው ድረስ ያወራን ሄዶ ተለያየን። ወደ ሆቴል ልብሴን ለማዘጋጀት እየተጓዝኩኝ ሳለ ከፊት ለፊቴ አራት ወታደሮች ወደ እኔ ሲመጡ አየሁ። እርምጃዬን ሰከን አደረግኩት። እርስ በርስ ያወራሉ። እየቀረቡኝ ሲመጡ ስለ እኔ የሚያወሩ መሰለኝ። ወደ ኋላ ዞሬ ተገኑን ስፈልገው ጭራሽ የለም። ወታደሮቹ ወደ እኔ እየቀረቡ ነው። እኔም ወደ እነሱ እየተራመድኩ ነው። ተገኑ የነገረኝ ነገር ትዝ አለኝ። እንዴ እንደፈለጉ በፈለጉ ሰዓት ምን ትሰራለህ ብለው ሊጠይቁ ይችላሉ ነበር ያለኝ ተገኑ። የቀረቡኝ ሲመጡ ሁሉም እኔን እያዩ የሚያወሩ መሰለኝ። እርምጃዬ ቅዝቅዝ አለ። ኢትዮጲያ
Ethiopia, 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 Ethiopia,